ايه؟ ሰላም ጋይሶች፣ እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አላችሁ ወይ? አለሁላችሁ። ዛሬ ተገናኘን በአዲስ ርዕስ። ስለ ቢዝነስ ነው። ቢዝነሳችን ከሚሰራ እንድታደጋለ የሚሉትን አራት ዘዴዎችን ይዤላችሁ መጥቻለሁ። አብራችሁ ሁሉ ሌትስ ጎ። የመጀመሪያው ጥራት ወይም ኳሊቲ። ጥራት በጣም ወሳኝ ነገር ለምትጀምረው ቢዝነስ። ጥራት አንድ ደንበኛ እንዲስብላችሁ ወይም እናንተ ጋር እንዲመጣ የሚያስችለው ጥራት ነው። ጥራት ከሌለ የትኛውም ቢዝነስ ቢዝነሳችሁ ጥራት ከሌለው ደንበኛ ያፈራማ ነው። ስለዚህ ወይም በልብስ ሊሆን ይችላል፣ ወይም በማቴሪያል ወይም በመሰረቱ ነገር ኳሊቲ የጠበቀ ነገር ያስፈልጋል ማለት። ስለዚህ በሰራችሁ ስራ ላይ ጥራትን መጨመር አንደኛው ዘዴ ነው። ጥራትን መጨመር ፕሮዳክታችሁ ወር ምርታማ እንዲሆን ያግዛል ማለት ነው። ደንበኛ ፎከስ የሚያደርገው ጥራት ላይ ስለሆነ ጥራት ላይ የምትጨነቁ በጣም ያዋጣችኋል ማለት። ስለዚህ ጥራት ዋነኛው ነገር ነው ማለት። ሁለተኛው ደግሞ 5% ቅናሽ አድርጉ ይላል። በቢዝነሱ አለም አዲስ ስለሆነ የጀመራችሁት በአንድ ሙሉ ትርፍ የምጠብቁ ከሆነ ላይሳካላችሁ ይችላል። ምክንያቱም ደንበኛ መሳ መችሉት 5% ቅናሽ ስታደርጉ ነው። ምን ማለት ነው? ሌላ ጋር 100 ብር የሚሸጥ ከሆነ እናንተ ጋር 90 ብር ወይ 80 ብር አምጥተሽ ስትሸጡ ትሸጥላቸው ደንበኛ ሞር እናንተ ላይ መምጣት ውድል ከፍ ይላል ማለት ነው። ስለዚህ 5% ቅናሽ አድርጉ ማለት ነው ከሚሸጡት ነገር ላይ 5%። ምክንያቱም ደንበኛ መያዝ ስላለባቸው አሁን የጀመራቸው ቢዝነስ ግዴታ ደንበኛ ስለሚያስፈልገው 5% ቅናሽ ማድረግ አለባቸው አሉ እና እችን 5% በምጀምርባት ጊዜ 5% ለተወሰነ ጊዜ ቅናሽ አድርጉ ደንበኛ እስከምትሰበስቡ አሉ። ለዛ ካሉ ሙሉ በሙሉ ዋጋ ምሸጡ ከሆነ ልከሰው ትሻላችሁ አሉ። የሁላ ወጪ አውጥቼ የሁላ ነገር አውጥቼ ብላችሁ ሊሆን ይችላል ያወጣችሁት ነገር ብዙ ሊሆን ይችላል። ግን ማሰብ ያለባችሁ ደንበኛ ካላችሁ በፈለጋችሁ ዋጋ ብቻ ብሩ ይስማማሉ። ምክንያቱም አንድ እናንተ ለምዳችኋል ማለት ነው፣ እናንተ ለምደዋል። ስለዚህ 5% ቅናሽ ማለት ጠቃሚ ነው ማለት ነው። ሶስተኛው ደግሞ ልክ ደንበኛ እንደ ቤተሰብ ማየት ነው። ደንበኛ ንጉስ ነው ይባላል። አዎ ንጉስ ነው። ምን ማለት ነው? ደንበኛ ከሌለ ቢዝነስ አይኖርም። ለግዛት ልክ እናንተ ጋር የእናንተ ፕሮዳክት ለመጠቀም ሲመጣ ቢዝነሳችሁ አቀባበል እንደ ቤተሰብ እንዲሰማ ማለት ኮስተር ወይም እንትን የምትሉበት ከሆነ የሸሻችሁ ሄድና ሌላ ሰው ሄደ ማለት። ስለዚህ ደንበኛ ሲመጣ ፕሮቴክት ማድረግ አለባችሁ፣ ልክ እንደ ቤተሰብ እንዲሰማው። የጎደለ ነገር ካለ መጠየቅ፣ ከእሱ አስተያየት መቀበል፣ የሚያግባባችሁ ነገር መፍጠር አለባችሁ ቢዝነሳችሁ እንዲያድግ ከፈለጋችሁ ማለት። ስለዚህ ከስተመር ሲመጣ ልክ እንደ ቤተሰብ እንዲሰማው አድርጉ። ፈገግታ የለችው በተለያዩ በትህትና ተቀበሉ። ምክንያቱም ደንበኛ ነው የእናንተ ቢዝነስ የወደፊት ዕጣ ፈንታ ሊወስንላችሁ ይችሉ። የእናንተ ቢዝነስ ሊወስንላችሁ ደንበኛው ነው። ስለዚህ ደንበኛው እንደ ቤተሰብ ካልተሰማው የሆነ እዛ ቦታ የሚሄድ ፍላጎት ያጣል ማለት። ስለዚህ እንደ ቤተሰብ እንዲሰማሩት ልክ እናንተ ጋር ሲመጣ ልክ እንደ ቤተሰብ እንዲሰማ ማድረግ ጥሩ ብልሃት ነው። ስለዚህ የትኛውም ደንበኛ እናንተ ጋር ሲመጣ ልክ እንደ ቤተሰብ እንዲሰማ አድርጉ። ወደ አራተኛ ስንሄድ በሶሻል ሚዲያ ፕሮሞት ማድረግ ነው። ይሄ አሁን የመጣ ያለ እንትን ነው። ዋነኛው መሰረቱ በሶሻል ሚዲያ ፕሮሞት ስታደርጉ ከየትኛው ታች ያሉ ሰዎች እናንተ ፕሮዳክት ለመጠቀም ይስባቸዋል ማለት። ስለዚህ አንዱ ሩቅ ቦታ ያለ ሰው የእናንተ ፕሮዳክት እዚህ ቢሆን ከዛ ያለው እንትን እዛ ቦታ ከሌለ እናንተ ጋር ሼር በማድረግ ወይም እንትን በማድረግ የእናንተ ምርት ሊጠቀም ይችላል ማለት። ስለዚህ በሶሻል ሚዲያ የጀመራችሁ ቢዝነስ ኦፕ ስታደርጉ ሼር ሆንላቸዋል ማለት። ስለዚህ የሰራችሁትን ቢዝነስ ወይ የከፈታችሁት ቢዝነስ
እና ፕሮሞት ማድረግ አለባቸው ወይ በት ታዋቂ ሰዎች ሊሆን ይችላል ወይ በተናንሽ በሰፈር ልጆች ሊሆን ይችላል ፕሮሞት ማድረግ አለባቸው ስለዚህ የጀመራችሁ ቢዝነስ ፕሮሞት ማድረግ አለባቸው በስሜት በፌስቡክ በቲክቶክ በዩቲዩብ ሊሆን ይችላል በተለያዩ ፕላትፎርም እንትናችሁ ሼር ብታረጉ እናንተ ሞር ፕሮፋይል ያመጣላቸው እያስባለሁ እንደተመቻችሁ አልተናጠርም አይ ሆፕ ጆይን ማይ ቪዲዮ አንድ አይ ዊል ባክ ኔክስት ስለነበረ ቆይታ አመሰግናለሁ ቻው ቻው